እኔ አየለ ደረሰ ባላለሁ የመጣሁት ከሰንዳፋ ነው። እኔ እግዚአብሔር ያደረገልኝ ትልቅ ነገር ነው። ይሄ ልጅ 2013 ዓመተ ምህረት ግንቦት 13 ታመመብኝ። ጠዋት 11 ተኩል ምንም የማላውቀው መንገድ ነው። በሽታውንም አይቼ አላውቅም። ሲታመምማ ታሞ አቁም ተወልዶ ይሄን አላመት ጠዋት 12 በዚህ ሲነሳለ ሱር ልክ ሬሳ ሆነ። አጠገቤ እየተኛ ሬሳ በቃ ሬሳ ማረገው አጣው። እንዲህ ራቁቴን ይዤ እንዲህ ተሸክሜ ያኔ እንትነኝ በዚህ ጠበል በዚህ ምጫ ያልጨመርኩበት ነገር የለም። በቃ ልጁ ገመድ እንዲህ ይሄ እጁ ቢቋጠር ይቋጠራል። በቃ ደነገጥኩ። ማረገው ጠፋ። ሰው አጠገቤ አንድ ሰው ነው። ከዛ ወደ መሄጃ አጣው። በቃ ከዛ ሰው ፈል እንትናልና ጠበልን ቢጨምን ምን ብለው ያኔ እንትነኝ አቃተኝ። ከአንድ ሰዓት በኋላ ነፍሱ ተመለሰበት። ከዛ ወዲያ በቃ ማረገው ሳጣ ሰው ሳማክር በቃ ሰቡ እንደዚህ እንደዚህ መድኃኒት ፈልግለትና የሚጥል በሽታ ስለሆነ መድኃኒት ፈልግለት አለኝ። ያንም መድኃኒት ፈለግ አገኘው አደረግኩበት። ባደርግም ልክ ግን በወሩ ሰኔ 13 በወሩ ደግሞ ተመለሰበት። አሁንም ጠዋት ልክ 12 እኔ ተነስቼ ሻወር ገብቼ እሄዳለሁ ብዬ የራሴ ግን ያው በሽተኛ ስለሆንኩ ታማሚ ነኝ ራሴ። አሁን አጠገቤ ስታመም በጣም ደንግጬ ማረቁ መላው ጠፋኝ አለታ። ሰኔ 13 ራቁቴን ተነስቼ ይሄ ልጅ እንዲህ ተሸክሜ ግቢስ ብቻ ነኝ። ማንም ሰው የለ የሚደርስልኝ አጠገቤ ሰው የለም። በቃ በር እንዳልከፍት እንዴት አድርጌ ልከፍት? ያለሁት ራቁቴን ነኝ። ሻወር ልገባ ስነሳ እሱ ሬሳ ሆነብኝ። በቃ አሁን እግዚአብሔር የሚያደርገው ሲያጣ ጎረቤት እንዲህ ተሸክሜ እንደ ሬሳ ተሸክሜ አንኳኩቼ ጎረቤት ግን እናገራለሁ፣ ግን ድምጥ የለኝም አይሰማም። እኔ ጮኋለሁ፣ ግን ለእነሱ ብዙ አይሰማም። ለካ እሷ ጎረቤት አሁን ሮጣ መጣች። በሩን እንዴት ልክፈት? ያለሁት ራቁቴ ነኝ። እሱን እንደ ሬሳ ተሸክሜ ያንን በር ጎተ። ሰው ደግሞ እንዴት ይግባብኝ? ደነገጡ። እኔ ሳይሆን እሄዳለሁ ራቁቴ ነኝ፣ ደነገጡ። ከዛ በኋላ ይሄ ልጅ የምናደርገው አስገቡና እንደ ሬሳ ተኛ። በቃ ሶፋ ላይ አስተኛን። ከዛ ተመልሼ ልብስ ለበስ። ከዛ ጎረቤት ሄዶ መኪና መጣና ሐኪም ቤት ውሰድ አለኝ። ሐኪም ቤት ወሰድኩት። ሲወስድ እዛ ከሁለት ሰዓት በኋላ ይዘናል መልስ። እዛ ሲደርስ ነፍሱ ተመለሰ። አሁን ነፍሱ ሲመለስ ከሁለት ሰዓት በኋላ አንተ ነ እየገባው ምንም አላደረገው። ከዛ የአበሻ መድኃኒት የሚያደርገው እምቢ አለኝ። ከዛ ወዲያ አሁን ተመለሰ። ማድረግ መላ ጠፋብኝ ወዲህ ውል ልክ ሐምሌ 25 እንደገና ተመለሰበት። 11 ሰዓት ተኩል ደግሞ አሁን ሲመለስበት አሁንም እንደዛ ሆነ። ከዛ በኋላ ነፍሱ ከተመለሰ ወዲያ እኔ የትም አልሄድም፣ ደብረ ዘይት ደረሰጋ ውሰዱኝ አለ። በቃ እሱ ራሱ ሐምሌ 25 ደረሰጋ ውሰዱኛል። ልክ ያኔውም 3 ሰዓት ነው ምናምን ድረስ በቃ 12 ሰዓት ከዛ 12 ሰዓት ከምናምን ተነሳን። ከዛ በኋላ ይኸው እግዚአብሔር ምስጋና ገለታ ይድረሰ ኢየሱስ ክርስቶስ። ይኸው አሁን ድረስ አመት ከምናምን ሆኗል፣ ምንም አልነካው። ክብር ያ ሁሉ ሬሳ ሁሉ ጠፋ። ምስጋና ገለታ ረሰ አሜን ይበል ባካቸው። ሉክ ዶክተር ኪዩር የማያረጋቸው ብዙ በሽታዎች አሉ። ምን ማለት ነው? ዶክተር የማያድናቸው እንደውም በሳይንስ ዘ ዶክተር ትሪትስ በት ጋድ ሂልስ ነው የሚባለው። ዶክተር ትሪት ነው የሚያረገው፣ እግዚአብሔር ግን ምን ያረጋል? ይፈውሳል። ልስን ያ በየወሩ የሚያመው ልጅ ነው። ኤፒሌፕሲ የሚጥል በሽታ ያለባቸው ለ20 ዓመት ለምናምን ብዙ ሰዎች ተፈውሰዋል እዚህ። ይሄ ደግሞ አንዱ ነው። ከዛን ቀን ጀምሮ ይሄው ለአንድ ዓመት በቃ አለ። አሜናችሁ ደስ ይላል በጣም። አሜን የሚል ሰው በዚህ ጋር ካገኘው ይበቃኛል። የሚጥል በሽታ ያለበት ሰው ራስ ምታት ያለበት ሰው አይደለም። በጣም አሳቃቂ በሽታ ነው። በየመንገዱ በየሄዱ ድንገት ሰው የሚያስደነግጥ ሰዎችን አደጋ ላይ የሚጥል ነው። አጋንንቱ ከላዩ ላይ ወጣ። ይሄው ብላቴናው ድኗል። እስቲ ለጌታ ከፍ ያለ ልልታ ጭብጨባ አምጡ። አሁን በሰላም ይማራል። ያው አሁን ሰላም ነው የሚማረው። ከዛ በኋላ ጀምሮ እኔ ያኔ አመ ራሴ ስለማመኝ ያኔ ትቼ ሲል ለሶስት ወር ራሱ አሁን ጧት እኔ ነጋዴ ነኝ። ሌሊት 10 ሰዓት የሚሄደው ለራሴም ጤና የለኝም። እንደገና ተጨማሪ ይሄ ልጅ ሲታመም ብዙ በጣም አለቀስኩ። እኔ ሰው ራሱ ከኔ ጋር አለቀሰ ያለታ እብድ ነው አረገኝ። በቃ ራኩቴ እንደ እብድ ነው በቃ። አሁን እሷ አጠገቤ ሲታመም በቃ ሰው የለኝም። እሱ ነው እንደ ጓደኛ እንደ አባት ሆኖ
የሚያስተምመኝ የሚጠይቀኝ እሱ ነው። ጠዋት ጠዋት አባት የተነስ ሻውር ግባና ሂድ የሚለኝ እሱ ነው። ሌላ ሰው የለኝም። እኔ አንድ አምላክ ፈጣሪ ብቻ ነው ከጎኔ ያለው። እኔ ግን እሱ ሲታዘ ሲታምብብኝ ብዙ ከበደኝና አይዞ አይዞ አባታችን። ስለዚህ ተመስገን ገለታ ይድረስ ምስጋና አርሱ ጋር ከዚህ ብላቴና ጋር ነው የምትኖረው? አዎ እሱ አያለ በእናቱ አለ። ግን እሱ እንደ እሱ ነው አብዛኛ እኔ የሚከታተል ማንኛውም የሚያንከበኝ ቢሸግረው እንኳን ልብስ ግዛ እንኳን እኔ ራሴ ነው እንጂ እሱ ራሱ ጤና የለውም። እንደዚህ ሆኖ አታስቸግሪ ብሎ እሷን ይመክራታል። እንደ ትልቅ ሰው ለራሱም እንደዚህ ነው ሰርቶ መከራርቶን የሚያበላን። ይሄ ልጅ እሱ እንደ ትልቅ ሰው እንደ አዋቂ ነው የሚመክረው። ግን እሱ ሲያዝ ምን ደነገጥ ማረገው መላጠፋብኝ። በቃ ጌታ ፈወሰለ። አዎ መስጋና እግዚአብሔር ይባረክ። እግዚአብሔር ያያል። አሜን በሉ እስቲ። አንድ ሰው እልልታ ለጌታ ለጭብጨባ ያምጣ። እንዴት ያለ ጌታ ነው የምናመልከው! ሃሌሉያ! ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ክብርና እልልታ አምጡ ባካችሁ። ኢየሱስ ክርስቶስ ይባረክ። አሜን አሜን። አይዞ እጆቻችሁን ዘርጉ እስቲ። አባቴ ከዛሬ ጀምሮ አንተ አታለቅስም። አሜን አሜን አሜን። ገና የዚህ ልጅ ስኬት አሜን። የዚህ ልጅ ልጅታ ያለ ገና አሜን። እግዚአብሔር ይባርክ። አሜን በኢየሱስ ስም ባርክ ያለ። አሜን አሜን አሜን። ያድጋል ገና ትልቅ ቦታ ይደርሳል። የሱን ልጅታ ያለ አሜን። እስቲ አሜን በላ። አሜን በኢየሱስ ስም አሜን አሜን። ያጨበጨባችሁ ሸኛችሁ። እንዴት ያለ ድንቅ ቤቢ! ቆይ ቆይ እስቲ ማን ነው ስም? ሉል ሉል። አባትን ተወደዋል? አዎ። አሁን ደስተኛ ነህ? አዎ። አሁን ተፈውሳል? አዎ። ምንም አያመመው? አዎ። ደስ ብሎሃል አሁን? አዎ። ዋው! ኢየሱስን ተወደዋል? አዎ። እስቲ ኢየሱስ ወደሃለሁ በል። ኢየሱስ ወደሃለሁ። አሜን። ኢየሱስን ይወደዋል ቤቢ። ጌታ ስሙ የተባረከ ይሁን። እግዚአብሔር ይባረክ። አሜን። የሚወድ አባት አለ ደግሞ። ጌታ ይባረክ። ክብር ሁሉ ለኢየሱስ ይሁን። ያጨበጨባችሁ ሸኛችሁ። ተባረኩ ሉል። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።